የአፋር ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ አቶ መሐመድ ሁሴን ለቃለ መጠይቅ ፈቃደኛ ስለሆኑልኝ ከልብ አድርጌ አመሰግናለሁ። ወደ ጥያቄዎቹ ንግባና የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን እንግዲህ የዝናብ ወቅትን ተከትሎ በየጊዜው ጥናቶችን ያስጠናልና እንግዲህ በአፋር ክልል የድህረ በልግ ጥናት ውጤቱ ምን ያሳያል? በአጠቃላይ በክልላችን ደረጃ 488,166 የሚሆኑ ሰዎች ከሐምሌ እስከ ታህሳስ ባለው ጊዜ ውስጥ አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ጥናቱ ምልከታ አምጥቷል ማለት ነው። በሌላ መልኩ ደግሞ በውሃ ዙሪያ እንዲሁም በጤና ደግሞ እንዲሁ ግኝቶች ተገኝተዋል። ስለዚህ ለምሳሌ በውሃ ዙሪያ ወደ 10 የሆኑ ወረዳዎች ወይም 11 ወረዳዎች ላይ ከፍተኛ የውሃ ችግር እንደሚያጋጥም ጥናቱ ጠቁሟል። በብሔራዊ ሜትሮሎጂ ኤጀንሲ በተገመተው የኤልኒኖ መከሰት እድሉ ከፍተኛ ነው የሚል ትንቢያ አለ። ያንን ትንቢያ ትክክል የሚሆን ከሆነ ችግሩ ትንሽ የከፋ ይሆናል። እንግዲህ በክልሉ አጠቃላይ የተረጂዎች ቁጥር ከአመት ወደ አመት እየጨመረ የመጣበት ምክንያትስ ምንድን ነው? እስካሁን ባለው ጥናት ከአመት ወደ አመት ለምሳሌ የአስር አመት ዳታን ወደኋላ ተመልሰን በምናይበት ሰዓት የተረጂ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በእጥፍ እየጨመረ የመጣበት ሁኔታ አለ። አጠቃላይ አሁን በክልላችን የአስቸኳይ ጊዜ ተረጂ ማህበረሰብ ከአጠቃላይ ህብረተሰብ ወደ 35% አካባቢ ይሸፍናል ማለት ነው። ተደጋጋሚ ድርቅ በመከሰቱና የማህበረሰቡን ደግሞ የምግብ ዋስትና እጅጉ የተጎዳ በመሆኑ ስለዚህ ወደ 562,080 የሚሆን ሰው በቀጥታ በሴፍትኔት የሚረዳ ማህበረሰብ አለን ማለት ነው። ሁለቱን ስንደምራቸው ወደ 1.1 ሚሊዮን አካባቢ ማህበረሰብ በቀጥታ በድጋፍ የሚኖር ማህበረሰብ ነው ማለት ነው። ስለዚህ አፋር አጠቃላይ ማህበረሰብ 1.9 ሚሊዮን አካባቢ ከሆነ ወደ 60% ያህሉ በቀጥታም በተዘዋዋሪም ከእርዳታ ለጋሾች ወይም ከመንግስት በሚጠብቅ እርዳታ የሚኖር ማህበረሰብ ስለሆነ ተጋላጭነቱ እጅግ ከፍ እያለ የመጣበት ሁኔታ ነው ያለው ማለት ይቻላል። ለእነዚህ ችግሮች ዘላቂ መፍትሄው ምንድን ነው ተብሎ ይታሰባል? እንደ ዋነኛ የተወሰደው ስትራቴጂ በፈቃደኝነት ላይ የተመሰረተ የአርብቶ አደር የመንደር ማሰባሰብ ፕሮግራም ነው። ይሄ ፕሮግራም በክልላችን ያው ተጀምሯል። ከተጀመረ አመታትን አስቆጥሯል። ታሳቢ ያደረገው አንደኛ የማህበረሰቡን ተጋላጭነት ይቀንሳል። ምክንያቱም በጸጋን መሰረት ያደረገ መንደር ማሰባሰብ ነው። ያ ማለት ውሃ ሊሆን ይችላል፣ ማዕድናት ሊሆን ይችላል፣ ሌላ ሪሶርስ ሊሆን ይችላል። ስለዚህ ሪሶርስ ላይ መሰረት አድርጎ ማህበረሰብን በመንደር ስናሰባስብ ስትራቴጂካሊ ተጋላጭነትን ለመቀነስ ነው ማለት ነው። ሁለተኛ ደግሞ ማህበራዊ አገልግሎቶችን በአቅራቢያ ለህብረተሰቡ ለማቅረብ ነው። ስለዚህ የማህበረሰብ ልማት ፕሮጀክቶችና ፕሮግራሞች አሉበት። ስለዚህ ይሄ ፕሮግራም ላይ ደግሞ የአመራር ቁርጠኝነት፣ የማህበረሰብ ተሳትፎ እና የለጋሾች ድጋፍ በተጠናከረ መልኩ የሚቀጥል ከሆነ ደግሞ የማህበረሰቡ ተጠቃሚነት ሊረጋገጥ ይችላል።